ለምን በቃ እኛ ለምን ያለንበት ሁኔታ ይታወቃልና ውጪ ሀገር ያለው ጣላታችን ቁጭ ብሎ ያድሩ ሰው ብዙ ያወራል ግን እግዚአብሔር ደግሞ በዚህ ምድር ላይ እየሰራ እንደሆነ ግልጽና ግልጽ ነው። ደራርቱ ትውዱ ይሄን አትሌት ቡድን እንዴት አርጋ እንደሰራችሁ ለኢትዮጵያ ህዝብ አሳይታለች። የኢትዮጵያ ባንዲራ ሳይ ጉዜ እንባይ ቅርብ ነው። በጣም ደስ የሚል አኩሪ ታሪክ ነው የሰሩት። ራስ ነው በዚህ አንድ ላይ ጅለጅ ተያይዘን ዘርን የሚባል ነገር ማጥፋት አለበት። ዘርነትን ሳይሆን አንድነትን የሚገልጽ እንትን ስለሆነ በጣም ደስ ብሎኛል። ዳንኤል ፋንታ አቶ በላይ ከፈሎ ባላሎ መብራታ የዘራተኛ የቀርቡ የማከላይዝ ቦክሰሪ ነኝ እና ያው ቤተሰብ ነኝ አትሌቲክስ ስሜ ተፈራሸቴ ደየስ ባላሎ የተወለድኩት ምስራቅ አረቄ የድሮ የኢትዮጵያ አየር መንገድ ተጫዋች ነበርኩ። በድሉ ለመግለጽ ቃላት የለኝ በውድድሩ ሰዓትም እንቅልፍ የለኝ። ለምን አንድ ሩጫ እንኳን አላመለጠኝም እንዲያመልጥም አልፈለኩም ነበር። ለልት መሆኑ ደግሞ ብዙ ሰዎችም ያው የሰዓት መዘበራረቅ ትንሽ ጫና ፈጥሯል። ሆኖም ግን ሰው አልተኛም። እኛም ደግሞ ድላችን በቃ ሁሉ ጊዜ ኢትዮጵያ ደግሞ ያለችበት ሁኔታ ይታወቃል። ግን እግዚአብሔር ደግሞ እረርቶ በኩራ በጣም ኮርተንባቸዋል። በእውነት አኮሩ በጣም ከምንም በላይ በጣም ደስ ብሎናል። ከመጨም በላይ በቃ እኔ አልቻልኩም። እኔ በጣም ደስተኛ ነኝ። እኔ በቃ ምንም ማድረግ በቃ ከዚህ በላይ ቃላትም የለኝ። በእውነት በጣም ደስ ይላል። በጣም ደስ በጣም ከምንም በላይ ለምን በቃ እኛ ለምን ያለንበት ሁኔታ ይታወቃልና ውጪ ሀገር ያለው ጣላታችን ቁጭ ብሎ ያድሩ ለኛ ብለው። ግን በአለም ሁለተኛ ማለት ስንትና ስንት ሀገራትን መቶ ምናምን ሀገር ተወዳድረው ኢትዮጵያ ከአሜሪካ ሁለተኛ ተመልከት። ይሄ እኮ ታሪክ ነው። ነገም ታሪክ ነው። ያው ይከተላል በዚህ ድሉ። ነገም አለ ሌላ ውድድር እናሸንፋለን። ማንንም አንንም በርከኛ ኢትዮጵያ ነን። አረንጓዴ ቢጫ ቀይ ባንዲራ አለን። አንሸነፍም። ድሉ ደግሞ በጣም የሚጣፍጥ ድል ያየ ነው። የዛሬ አመት የነበረውን ነገር መቼም ታቁታላችሁ። አሁን ደግሞ በእንዲህ አይነት አንድነት ፈጥረን አንድ ፍቅር ሆነን እንዲህ አይነት ድል መገኘቱ በጣም ደስ የሚያሰኝ ነው። ደስ ኢትዮጵያ ከዚህ በበለጠ እንደገና 2015ን ድል የምናገኝበትን ብርሃን ነጸብራቅ እያሳየን ነው። ስለዚህ በጣም ነው የተደሰትኩት። ስራዬ ትቼ ነው የመጣሁት። እነዚህን ወርቅያ አትሌቶችን ለመቀበል ስራዬን አቋርጬ መጥቼ ዛሬ ያው ለመቀበል እዚህ ተገኝቻለሁ። መያያዝ መፋቀር ነው ያለን። ይሄ በብሔር በቋንቋ በምን ለሚለው ነገር ምንም አይጠቅመንም። ኢትዮጵያን የሚያጠፋ እንጂ ኢትዮጵያን የሚጠቅም ነገር አይደለም። ስለዚህ አሁንም ይሄ የተሰራው ስራ በጣም በተለይ ኮማንደር ደራርቱ ቱሉ የሰራችሁ አትሌቲክሱ ለበቃ ለኢትዮጵያ ትልቅ ትምህርት ነው። ስለዚህ ይህንን አጠንክረን ወደፊትም ተያይዘን ኢትዮጵያን ወደ ታላቅነት እናወጣታል። ጠላቶቻችን አሁን በዚህ ሰዓት በጣም ነው በቃ አፍረዋል። ብዙ ነገር እያየን ነው። ሰው ብዙ ያወራል ግን እግዚአብሔር ደግሞ በዚች ምድር ላይ እየሰራ እንደሆነ ግልጽና ግልጽ ነው፣ እየታየ ነው። እግዚአብሔር ደግሞ ይህች ምድር አሁንም ይባርካል። እኔ ይታየኛል፣ በእውነት ነው የምለው። ስለዚህ አሁን መያያዝ፣ መፋቀር፣ አንድነት መፍጠር
ኢትዮጵያን ወደ ታላቅ እንትናረ ያደርሰና ብዬ አምናል። አትሌቶቹ ብርቅዬ ወርቅዬዎች ናቸው። በጣም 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 እኔ በቃ ምገልጽ ቃላት ያጥረኛል። ምን ብዬ እንደምገልጽ እኔ ቃላት ያጥረኛል። በተለይ ኮማንደር ደራርቱ ቱሉ ይህን አትሌት ቡድን እንዴት አድርጋ እንደሰራችሁ ለኢትዮጵያ ሕዝብ አሳይታለች። በጣም እግዚአብሔር ይባርክሽ። በዚህ በበለጠ ደግሞ ወደፊትም እንድትሰሪ እንደው ማሳሰቢያ እሰጥሻለሁ። በጣም የምወድሽ ሞድሽ የሀገራችን ብርቅዬ አትሌት ነበርሽ። አንቺም ብርቅዬ አትሌቶችን ስላፈራሽ በጣም ክብር ይገባሻል ብዬ አመሰግናታለሁ። አሸንፈን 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 ከፋለልን ከፋለልን ሰንደቃችን አሸንፈን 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 እና ስለዚህ ስለ ድሉ መናገር ከምችለው በላይ ነው። አንድ አሁን ትዝ ያለኝ ጥሩዬ ያሸነፈችበት አንድ ሩጫ ነበር። እኔ በዛን ጊዜ አሜሪካን ነበርኩኝና አንድ ባር ገብቼ ሳይ ሁለት ቴሌቪዥን ነው ያለው። የቤዝቦል ጨዋታ ነበር። ሰው ቤዝቦሉን ነው የሚያየው። ጥሩዬ ትሮጣለች። እኔም ባይ ይወረደ አንድ ጥቁር ባርቴንደር ነበረች። ጥቁሯን አስገድቼ ሌሎቹን ሁሉ እንዲያው ጥሩዬ ማለት ምን አይነት ሯጭ እንደሆነች በኢትዮጵያ ምናምንና እንዲያይና ከፍተኛ ትዝታ ነው ያለብኝና በተለይ የኢትዮጵያ ቡድን ሲያሸንፍ ምን የኢትዮጵያ ባንዲራ ሳይ ሁልጊዜ እንባዬ ቅርብ ነው እና እጅግ በጣም በጣም ደስ የሚል ነው እና ብዙ ልምዶችም ስላሉኝ በጣም ተገጣጥሞች ነው። እኔ ሁለት ዙር የትኛው ሮጫን ሁለት ዙር እንደዞሩ ፓወር ጠፋ ቤቴ። ባካችሁ ጥሩ ቢሆንም ባይሆንም ውጤቱን ግለጹልኝ ምናምን ብዬ ምንም ምርጫ የለኝም። ኤልፓ መምጣት ነበረባቸው እናት እና በሌላ በኩል ግን የቲም ወርክ የተሰራው እጅግ የሚደንቅ ማነች ፋንቱ ነው አላሸነፈችም። እሷ ለተሰንበት ጋር የሮጠችዋ አላሸነፈችም፣ ግን የሰሩት የቲም ወርክ እጅግ የሚገርም ነው እና ለምሳሌ የአምስት ሺውን ለምሳሌ ስናሸንፍ ምንድን ነው ያደረጓት ሀሴን ማነች ስሟ ለሆላንድ የምትሮጠው ሲፋናሰል እሷ ለምሳሌ ነክተውባታል። መጨረሻ ላይ ስፕሪንት ስለምታደርግ ከመጀመሪያ ማዳከምና ቲምወርክ ነው የተጠቀሙበትና እጅግ ደስ የሚል የቲምወርክ ነውና ለኢትዮጵያም በጣም አንድም በታሪክ እንናል ጎልድ ስናመጣ እና በጣም እኔ ሁልጊዜም ለብሰው የትራፊክ አደጋን መከላከልና አባቴ ፎቶ ያለበትና ግን ዛሬ ደግሞ በጣም የተለየ ልዩ ስለሆነ በነገራችን ላይ ገና እናንተ ሳትወለዱ ማሞ ወልዴ ሬዷ ትምህርት ቤት እኛ ጋር መጥቶ ነበር ሜክሲኮ ላይ ያሸነፈ ጊዜ እና በጣም እና እየደበኩት ነው እንጂ በቃ እንባይ በጣም ቅርብ ነው። ቲሞኩ ትልቅ ትርጉም አለው። አንድ ህብረተሰብ አንድ ሀገር አንድ ላይ ሲሰራ ቶሎ እናድጋለን፣ አለበለዚያ እዚህ ድህነት ውስጥ እንቀራለን ማለት ነው። ስለዚህ ትልቅ ትርጉም አለው። ኬትም ኬትም መጥተው ቲምወርክ ተጠቅመው ይህንን ውጤት ስላመጡ እጅግ ደስ የሚል ነው። አሸንፈን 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 ከፋለልን ከፋለልን ሰንደቃችን አሸንፈን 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 በጣም ደስ የሚል አኩሪ ታሪክ ነው የሰሩት። በጣም ደስ ይላል። ሀገራችንን በማስጠራታቸው በጣም ደስ ብሎናል፣ ኮርተንባቸዋል። እኔ እንኳን ለዚህ ያበቃችሁ
ለኢትዮጵያ ህዝብ እንኳን ደስ ያላችሁ ላለሁ እና በተረፈ የነሱ ድል የኛም ድል ነው በጣም ደስ ብሎናል እንኳን ደስ ያላችሁ ብለናል በተረፈ እሱ እግዚአብሔር ይላከት ወደፊትም ቀጣው ከዚህ በለጠ ድል ለማግኘት ያብቃል ሌላ እንግዲህ ብዙ ምጨምረው ነገር የለም በጣም ደስ ብሎናል አኩርተውናል ብራስ ነው በዙ አንድ ላይ ጅለጅ ተይዘን ዘርንም ይባል ነገር ማጥፋት አለበት ምክንያቱም የዘር ፖለቲካ የትም የሚያደርሰን ነገር የለም እንደ በፊቱ አንድ ለአንድ ሆነን ይሄ በአጋጣሚ ደግሞ ዘርነትን ሳይሆን አንድነትን የሚገልጽ እንትን ስለሆነ በጣም ደስ ብሎኛል I shouldn't have been.